የጸሎተ ሐሙስ ስነ ስርዓት በካቶሊካዊት ቤተክርስቲያን በተለያዩ ሃይማኖታዊ ስነ ስርዓቶች አሁን ታስቦ እየተከበረ ነው የሚገኘው። ስነ ስርዓቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ ተጨማሪ መረጃዎች ልታደርሰን በቀጥታ መስመራችን ላይ አግኝተናታል። ቅድስት፣ ስነ ስርዓቱ ምን ይመስላል እስቲ? እሺ አመሰግናለሁኝ። እንደምን ዋላችሁ ተመልካቾቻችን? ያው ቀደም ብለ አንተ እንዳልከው የኢትዮጵያ ካቶሊካዊት ቤተክርስቲያን ለደታ ማርያም ቁምስና አገኛለሁ። እዚህም የጸሎተ ሐሙስ ክንውኖች በአጠቃላይ የተከናወኑ ይገኛል። በተለይም በኢትዮጵያ ካቶሊካዊት ቤተክርስቲያን የጸሎተ ሐሙስ 3 ትርጉሞች አሉት። አንደኛው ምንድነው? ቅዱስ ቁርባንን ኢየሱስ ክርስቶስ ለህዝቡ ያስተዋወቀበት ወይንም የሰጠበት ቀን ነው ተብሎም ነው የሚታሰበው። ይህም የሆነበት ምክንያት በተለይም በጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህ ስጋዬ ነው ይህ ደሜ ነው በማለት የመጨረሻ እራት ላይ ለሐዋርያት ቅዱስ ቁርባንን ያስተዋወቀበትና ያስተማረበት ነው ተብሎ በትልቁ እዚህ ካቶሊካዊት ቤተክርስቲያን ያለሁበት እየተከናወነ ይገኛል። ይህም ሚስጥር እየተደረገ በቅዳሴ እየተከናወነ ይገኛል። ሁለተኛው ደግሞ ክህነትን ወይንም ካህናት የተሾሙበት ቀን ነው ተብሎ ነው ይህ ጸሎተ ሐሙስ እየተከናወነ እየተከበረ የሚገኘው። የሚሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱ ሐዋርያትን ወንጌልን ትሰብኩ ዘንድ እናንተን ሾሚያችኋለሁ ባለበት መሰረት ይህም የኢትዮጵያ ካቶሊካዊት ቤተክርስቲያን ካህናትን በመሾም እንዲሁም ይህንን የካህናትን ሚስጥር በማሰብ ነው ይህ ካቶሊካዊት ቤተክርስቲያን እያከበረች የምትገኘው ይህንን ጸሎተ ሐሙስ። ሌላኛው ደግሞ የመጨረሻው ትህትናን፣ ዝቅ ማለትንና መከባበርን እንዲሁም ፍቅርን የተማርንበት ቀን ነው ተብሎ ነው ጸሎተ ሐሙስ እየተከበረ የሚገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን። ይህም የሆነበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ አምላክ ሳለ እሱ ፈጣሪ ሳለ እሱ ዝቅ ብሎ የሐዋርያትን እግር ያጠበበት ቀን በመሆኑ ይህንንም በማሰብ በተለይም ማንኛውም ማህበረሰብ እርስ በእርስ ከመዋደድ ጋር በተያያዘ እርስ በእርስ በመፋቀር እንዲሁም ትህትናን የተማርንበት ቀን ስለሆነ ይህንንም በማሰብ በተለይም ብፁዕ ካርዲናል ብርሃነ ኢየሱስ ጠዋት ላይ ማዘር ትሬዛ በመሄድ የእግር ማጠብ ስነስርዓት አከናውነዋል። እዚህም ምእመናንን የእግር ማጠብ ስነስርዓት ይከናወናል ተብሎ ይታሰባል። ታዲያ ጸሎተ ሐሙስ ይህ ብቻ አይደለም። በተለይም ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራ ላይ ሆኖ የጸለየበትንም ቀን በማሰብ በተለይም ከጧት ጀምሮ እስካሁን የተለያዩ በጸሎተ ሐሙስ የሚደረጉ ክንውኖች እየተደረጉ ይገኛሉ። አሁንም እንደቀጠለ እንደምንሰማው ነው። ከዚህ በኋላ የእግር ማጠብ ስነ ስርዓት ሌላውም ፕሮግራም ይከናወናል ብለን እናስባለን። ቅድስት ተስፋዬ ከካቶሊካዊት ቤተክርስቲያን ላደረሽን ዘገባ ከልብ ነው አመሰግናለሁ።